سجلت من سيتعجبي جامي انقر يباني سيتعجبي جواد بريدة إجاكولا بريدة إجاكولا دعينا ودا مي سيكوريتي جوار انت وديما شمار كفوني أكم جرتا أمتك كشتي جر جرتو الحمد لله جرة سجلت من سيتعجبي جامي انقر يباني سنتعجبي ور تيك توك بر جرتني هدوني سنتعجبي ور كيس عرفتني نقافتني ماكي اكاونتي غن كيسيف كدنوي مالتا تيتي قمتشو جوار اللي دفتهيني مني مالتا تيتي جتني ور كيس عرفتني نابر ريسان لغوا ربي هدو غرتو ما ولفاردان سننجا سمانو اسيني بجاتش عمس مالك كنتي مالي فاكم بدي خانين دوباتشو دوبي مالي دوباتشو اللي بربادي دي متي وان تاكو جرام ورمون عملة تاكو قبدي عملة ينمني بدي نمي رانفاتشو بك آنما إني يافتني نو مجرو فاركر كتني نمي تاكو كتو ينا انشاو تاي سايرشو عملة خانمو فراريسو قبدني يشو هيدو عملة فاكو تالا وان تيفي اتيانسونا تيك توكي يما لكتي نسني في هما تيك توكا كبيتاني تي akaunti kudan jala na jala gubate takka gubate na jala gubate fis arin beho malif nim banadda wantif qama kunmu hiduna arsi amile khayelle tukecho malifi tiktok hidun gize gubate asinin dufa asin gize gubate asinin banadda asinin banad follow it antakka follow yadin beho akanamni follow qab follow khana ka wan gudalla le rati du juru khanati follow billani yo gartane jiratan silaak tiktok in najla in gubatinitti silaara follow gudda akka maarif akka dala tiktok itiyo te follow gudda nin qabadde jeeti yaada yechu akka najla gugubatu sanitti tiktok heddu najla gubate wantefi khamma kunu muhammilin natuke si jawar balusti ande jawar balusti jawar kaalachu ko qanu mula tanni moko jawar bilachu ko alachu qanu mulun kalfella me gerro matta ካሬ መጣች ኬሮ ኬሮ ያላችሁ ነው የምትሉት ሜ አንዴ ጀዋር መሐመድ ዘረኛ ነኝ ዘረኛ ሳልሆን ኦሮሞ ነኝ ዘረኛ አትበሉኝ እኔ ሰው ዘር እየነካው አይደለም የሰው ሃይማኖት እየነካው አይደለም እራ የራሴን ጀዋርን እያሞገስኩት ነው ይሄ ደግሞ ዘረኝነት አይደለም ኦሮሞ መሆንና ዘረኛ መሆን ይለያያል እኔ ኦሮሞ ነኝ እንጂ ዘረኛ አይደለም እኔ ሰውን አልሰድብም ሰውን አልነካም ግን እዚህ ላይ የወጣችሁ ትሰርቡኛላችሁ በቃ አከይ ሳን ፍደንቲ በቃ አከው ማን ያጭረት ቲክቶክ ረቲ ዱነ ጅባኒ በይታኒ አከይ ሳን በርባደንቲ ፊት ከቲክቶክ ላይ እና ጣፋሻለን አከ ጃኒ ሰኒቲ አከስቴ ጀቾ ቲክቶክን አከን ቲክቶክ ኢን ሞይ ፈየደምኒ ስልኪት እየተነቀፎ ይሳጮ ያን ይጭረኒ ይጮ TikTok ማው አከንም ፈየደምኒ አፒ TikToki ስልኪ ዲየረቡሲ አከንም ፈየደምኒ TikToki ተከበኑ እንደንደው ነምኒ በኔሌዮና ከነ ፈየደሙ እንደንደው ዮ ስልኪ ብራ ቢቴመሬ ስንገሬ ስልኪ ብራ ቢዮኒ ቢቴመሬ ጣመስ TikToki ጄ ስልኪ እንብቱ ያ ማሊፊ አከምት ነምኒ መናረባ ደለጌ TikToki ጀቻመስ ስልኪ ብሬዱ ሶን አርካገቡ ስልኪ ብራቢቱ ዋንን ህምበርባንፊ ነትሲ ምጫ ዋንቴፍ ሰኒፊን ዲሴ ቲክቶክ ፈየደሙ ፍራ በቃ ዲሴው አመሌ ነጥቄ ልጓዱበቹ ዳፍ ኢሳንር አኑን በርባደ ጊዜ ሁንደው አሲ ቲክቶክን ፉለነን ዶይሴ ፉለ አከ ቲክቶክን ፈየደምኒ ፍት ነንጎኒ አከ ቀፎ ገነረቲን ፈየደምኒ ነጎዲ መሌ ቀፎ ገነረቲ አከን ቲክቶክ አፒ ቲክቶክ ይምቡስኒ ነጎዴ ሰነማፊን ባት ያፈርጉቱ ቲክቶክ ይራበት ይጨቹ ማለት ሲላ ጉበቴት መቆፈት አት በነደኔ ድፈቱሬ ሰኒፉ አናይቹና በነቹ እንደንደኝ ካራቲ ዩተራቲ ንስቴ ካራሁንዳኑ ኢሳኒ በሬ ሲትን ጅራ ዱቢ ሲትን ጅራ ዲፋማን አንጃኒ ግዜ ሄዱ ሲራፈኝ ጨብስቴና አንጃን መቃን ቀምኔን ነብ መቃ ዋይን ጎኔን አካነ ጃኒ ጋነቲ ተደራጃኔ ከይሳኒ ሰኒቲ ጋሬታ ጋሬ ወልጃራተኒቲ ቲክቶክ ጉበራነ ደም ሲሰኒ ይጨቹ እዚ ላይ ይወጣቹ ተናገሩኛላችሁ ምክንያቱም እኔ የሁነት ሰው ስለሆንኩኝ ነው መጠላው
ምክንያቱም ሆኖ ኦሮሞ ስለሆንኩ ነው የምጠላው። ምክንያቱም የጀዊ ደጋፊ ስለሆንኩ ነው የምጠላው። ጀዋርዬ ጀዋር ብሬዳ ይጀኩላ ብሬዳ ይጀኩላ ጀዋር ብሬዳ ይጀኩላ ብሬዳ ይጀኩላ ጀዋር ብሬዳ ይጀኩላ ብሬዳ ይጀኩላ። ወሩ ቲክቶክቱን ማሊፊ ሄዱ አጃይብን ሲራን አጨብስ ሲረ ጉዳ ጨብስቴን አንጃኒ አከሲቲ በቃ ቲክቶክ ይሆኖ ፈይ ደሙ እንደንደው ዮኒ ስልኪ ብራ ቢቴ መልሄ ጄንጅራ ስልኪ ብራሞ ይምቢቱ ሰበምኒሳ ይምቢቱ ይምቢቱ ቲክቶክ ይዮ ዮኒ ዱፌ ምቤከሙ ዮን ዱፌ ቀሩ አይን ዱፉነቲ ፈካቱ ወሪ ማኪ ቲክቶክ ይዳኑ ፍቲ ቤተን ኬሳን ታይና በረስተን ኸና ሲላነ ያፈቱ ቀብለን ጄት ያዳ ማቲሚቲ ነምተኮቶኮ ሴዱን ሲናርኬት እንጭራ ፎሎ ዳፊ ሚቲያን ከን ቲክቶክ ከነረስ ዱፌ ፎሎ በርበተካ ፎሎ አከ ፎሎ ነመይ ሲምብረቲ ዋን ጉንዳ ደኸን ነብረቲ አንቀንተና ሚቲ ፎሎዎቹን አጭብረቲ ቲክቶክ ረቲ ነማ አንቀኸን ጄ ፎሎ ዲበተክ ዲበለም ዲባ ከነጄ ሲኒሙ ደንታ ሱን ነብረቲ ቁጥሪዳ ፎሎን ሙ ነመዮት የነምኒ አመሌን መጅራ ከነዲ ገሮ አመሌን እንቀባይቹ ዮ ቁጥሪ ታቲ ከንኩበቲ ቁጥሪ አቸረ ጅርት ነመዲበት አካቢ ሆይ ነመዲበለ ፌስቡክስ ጉዳን ነጀላ ጉበቲ ነማንቀና ነማንቀን ከንጀው ጉበቲ መሊ ነምኒ ነጃለቱ ከነዲ ገሮ አመሌን ንጅራ እንጉበን ነጀቹ ወርባቲ ቁጥሪ አቸረ ቁጥሪ አፒ ሰኒቱ በዲ መሊ ነምኒ ሱን ሂምበኒ ዮን ዱፌ ኑመዱፈኒ ሰኒቡን ፎሎ ነያችሱ ሰበኮቲፍ ከረንደንደን ከረሞ ሁንዳኑ ፎሎ ምቲ ልቡት የኸነቲን ቀብሳው ጅራ ሰበኮቲፍ ዋኒም በርባዲ ልቡት የኒን ከና ፎሎ ነብረቴ ጥቃላ ፎሎ ነጀላ ጉበን ማሬጄ ኦሶ ሰምኒ ኸየ ረከቱ ኦሶ ሰምኒ ኸየ ረኮሜ ቀል ኢትጅሩ ኦሶ ሰምኒ ኸየ ዱከነኬ ሰጅሩ አኒ ወንን እጭሱ ቢን ቀቡ ጀቹ አቀ ሰበ ኸየ አቀ ምርገ ኸየ ሂመቹ ቀርሞ ሁንዳን ዋን ፈደ ድረ ዳበዴ ዋን ፈደ ድረ ዳበዴ ዋይ ኦሮሚያ ፊ ኦሮሞ ድበቹ እንዳ ቡጀቹ አራስ ቦሩስ ቀብሶን ፊ ኢትፉፋ ዮን ቲክቶክ ኢሊን ዱፊ አከሱማቲን ጃመለ ጉበቱ ሚቲ ማ ጉበቱ ሚቲ ልቡንት ያሁን በዲን ምርገ ከየኒን ሂማዳ ፎሎ ነጀላ ጉባን ማርማል ጂንሶ ዳ ዱጀቹ ምርገ ከየ ድበቹ ዱአይና ኩዳ ዱአይና ወዳሜ ሲኩሪቲ ጆዋሪንታ ውዴማ ማልፊ ጆዋር ገመቹ ሊሰግግኒ ገመተ ጀዌን ክያማ ማልፊ ኒ በር ሸኝ ሞቲ ሞቱ ማድዋኑ ሸኝ ሞቲ ሞቲ ጆዋር ግዜ ደው ጀዘመ ቢኩማ ኢንዲ ዴም ሁንደ ጀለ ዴሚ ወላሂ ዳላን ሰኑ ዋንታ ከፍረዳ ዳላን ሰኑ ኡማማን ረቢ ከና ከነ ጅራ ከና ሀቱ ፈጌስቴላን ከና ባረጌ ፈጌስቴላን ከና ነማ ይሰረ ሸሪ ያዱ ፈጌ ሲቴ አብጎታ አስከሰ ከይሱ ረቢኑ ከነ ጅራ ያ ከኝ በራት ኑፍ ኑፍ ከነምቴ በራት ይበር ከና ረቢ ቲበር ጀዋሪ በር ከና ረቢ ወላሂ ላዚም ጀዋሪቹ ከና ረቢ ኡመተ ኦሮሞ ቲፍከል በዳሰ ረቢ ያ በዳሰ ከኛ ያ ከና ከኛ ያ ብሬዳ ከኛም ቢኩማ ዴሙት ላጀዋር ከየስሙን ፋርስ ቢካን ዴሙት ናምኒ ኸልማፍ ነጅባባ ናምኒ ኸልማፍ ነጅባ አ ያ ኸና ኸኛ ኸና ኸኛ አከሲ ማኪና ከና ሰኒ ፎሪ ነያ ብቻ ትርተን ገልቶማ ኡልፋዳ ኸናፊን በዲ ሂዱ ተከገለቶማ ወሪ ዱብተኒ ኬሳን ዱገቲና ዱብስተን ገልቶማ ወሪ ካኒስ ደሞ ከለቶ ማንስ እንጃ ሁንዱማ ኪሰኑ ሲንጃ ናይ ሲንካ በጃ ነገ አንትሮ